በአይነቱ ልዩ የሆነ የትንቢት የፈውስና ነጻ የመውጣት ዘመቻ እሁድ ግንቦት 14 እና ማክሰኞ ግንቦት 16 በቢሾፍቱ ከተማ የተቀበዩ እግዚአብሔር ሰዎች ዓለም አቀፍ ወንጌል አገልግሎት ቤተክርስቲያን ቁጥር 1 ወንደርስ አጥቢያ ይካሄዳል። በዚህ ልዩ ፕሮግራም ላይ እግዚአብሔር አምላክ በባሪያው አልፎ ለብዙዎች ያልተፈቱ ምስጢራትን በትንቢት ይገልጣል። የሕሙማንን ደዌ ያራግፉ ፈውሳቸውን ያጸናል። እንዲሁም በጨለማ አሰራር ውስጥ ላሉ ነጻ መውጣት ይሆናል። በለቱ እግዚአብሔር አምላክ ለምድራችን ቀብተ የሰጠን ነቢይ ደረሰ ላቀው እናንተን በኃይልና በስልጣን በቅባትም ያገለግላችኋል። ታዲያ ውድ ግንቦት 11 እና ማክሰኞ ግንቦት 16 ከማለዳው 1 ሰዓት ጀምሮ በቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ በሚገኘው የቤተክርስቲያናችን አጥቢያ በመገኘት የዚህ ልዩ መለኮታዊ ጉብኝት የሚያልፍበት ፕሮግራም ተካፋዮች ይሁኑ። ከቅባቱ ፍሬ ተነሳ ቀንበር ይሰበራል። አኖይንቲንግ ቲቪ